ይቆጣል። እግዚአብሔር ሲወዳችሁ ይቆጣል። በረዶ ያደርጋል ጌታ በረዳዝ ንቡ ጠላት የመታ። እኔ አባት እኔ አባ ገብረ ኪዳን ከዚህ በፊትም መምህራችን መምህር ተስፋዬ መልስ ሰጥቷቸው ነበር፣ አልተመለሱም። በተለያየ ዘዴ በተለያየ ጥበብ እኛ መልስ ሰጥተን ነበር፣ አልተመለሱም። አይታችሁ ከሆነ ልብ እንድትሉ፣ ስለ መናፍስት የገባችሁ ሰዎች ልብ እንድትሉ፣ መድረክ ላይ ዝንብ በሌለበት ጭራ ይዘው ታዩዋቸዋላችሁ። ይህ ከናባት ለምን ጭራ እንደሚታውቃላችሁ? ለምን ጭራ እንደሚ አሁን ለምሳሌ ዝንብም የለም አውሬም የለም፣ ለምንድነው ጭራ የምንይዘው? አንድ ምክልም ካላችሁ በየትኛውም ደቂቃ የሚጸጽታችሁን ስላት ተፈስህ ማርያሜ ለአዳሜ ፋሲካሁም ወማኢዶታ ወማኢዶታ ለሔዋን አጥመገቦ። አምላክ እናቴ ያላትን እኔ እናቴ ላለላት ነው እንዴ? ፈጣሪ እናቴ ካላት እኔማ ሎሌሽ ነኝ ብላት። ስሙ ሰላም፣ ጤና፣ ፍቅር፣ በረከት ይስጥልን። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የግዕዝ ቲዩብ ቤተሰቦቻችን እንደምን ቆይታችሁልኛል? ሰላም፣ እግዚአብሔር ከሁላችን ጋር ይሁን። እጅግ በጣም ደህና ነን እኛ፣ እግዚአብሔር የተመሰገነ ይሁን። ሳምንቱ እንዴት እየሄደ ነው? አሸወይና ቆንጆ ሆኖ እያለፈ ነው። እግዚአብሔር ይመስገን። ለዚህ ቻናል ይህ ቲዩብ ወደ እናንተ ለመጀመሪያ ጊዜ መጥቶ ከሆነ እኔ ዲያቆን አቢሜሌክ እባላለሁ። እናንተ ደግሞ ሰብስክራይብ አላረጋችሁ። ስለዚህ ከዚህ በኋላ እነዚህን ትምህርቶች እና መርሃ ግብሮች ወደ እናንተ ሲተላለፉ ወዲያውኑ እንዲደርሷችሁ በቀይ ያለችው ይችን ሰብስክራይብ ምትለዋል ሰብስክራይብ እያደረጋችሁ አብረን እንድንቆይ ከወዲሁ ጋብዛችኋለሁኝ። አድማጭ ተመልካቾቼ ሁል ጊዜ አብራችሁኝ ያላችሁ የምትወዱኝና መወዳችሁ ደግሞ የተለመደችዋን የላይክ በተን እየነካችሁ ሁል ጊዜ አብራችሁን ናችሁና ክብር ስጥልኝ ብያለሁ። በቀጥታ ነገሮችን ሳላበዛ ወደ መርሃ ግብሬ ባልፍ ደስ ይለኛል። ቆንጆ የሆኑ መርሃ ግብሮችን አዘገጃጅቼላችኋለሁኝ። እንደገና ቪዲዮዎችን፣ መረጃዎችን ደግሞ በቴሌግራም መላክ ለምትፈልጉ ሰዎች በዚህ ስልክ ቁጥር አማካኝነት ሴቭ አድርጉትና ከዛ በኋላ በቴሌግራም እየላካችሁልኝ እኔ ደግሞ ወደ ሰፊው ህዝብ ለማድረስ ዝግጁ ሆናለሁ ማለት ነው። ስለዚህ በዚህ አካውንት ወይም ደግሞ በዚህ ስልክ ቁጥር እያገኛችሁኝ በቴሌግራም ማለት ነው እያገኛችሁ ሀሳብ አስተያየቶቻችሁን ማስቀመጥ ትችላላችሁ ማለት ነው። በቀጥታ ወደ ቪዲዮችን እንለፍ። መጽሐፈ መነኮሳት ላይ ምን ሆነ መሰላችሁ? ገነት አበው የሚባል መጽሐፍ ዘፋራሬዞ ፋዘርስ የሚባለው የመጽሐፈ መነኮሳት ብዙ ታሪኮች ከዛ ነው የተወሰዱት። አንድ አባት አንድ ሰውዬ ልጁ ትታመማለች በጋኔል ከኔ ጋር ናችሁ እርኩስ መንፈስ ይዛታልና በጣም ይቸገራል ሰውዬ። ያጋጫታል ከግርግዳ ብዙ አረፋ ያስደፍቃታል፣ የማይሆን ቃል ያናግራታል። ስለዚህ እቺ ልጅ እባክህ አንድ ነገር አድርግልኝ ብሎ ለአንድ አባት ይነግረዋል። ሲነግረው እኔ ጸጋ ይሄ አይደለም፣ መነኮሳት ግን አሉ ከገዳም የሚመጡ ሰሌን ሊሸጡ ይመጣሉ ወደ ከተማ እና ሲመጡ ጠብቀን ለምነግራቸው ስር ወድቀህ ቤቱ ሰዳቸውና እንደምንም እሺ አይሉህም፣ ግን ተአምር ሲሰሩ ሰው እንዲያያቸው አይፈልጉም። ስለዚህ እንደምንም በሆነ ነገር አታለህ ውሰዳቸውና ቤት ጋኔሉን ይገስጹልሃል አለው። እሺ አለ። ከዚያ እነዚያ አባቶች ሰሌን የሚሸጡበት ቦታ ላይ ሄዶ ሲፈልጋቸው እነሱ የሉም። የእነሱ ረዳቸው ተማሪያቸው ቆሞ ሰሌን ይሸጣል። ምን ይለዋል? ወታደሮቹን ያመጣና ያዙት ይህን ልጅ ልና ከነ ሰሌኑ ወደ ቤት ይዞት ሄደ። ከዛ እዛ ጋር መልእክተኛ ያቆማል። መነኮሳቱ ሲመጡ የታለ ልጁ ሲሉ ከፈለጋችሁን ልጁን ወዴት ኑ ሊላቸው ማለት ነው፣ ወደ ቤት ኑ ሊላቸው። ያ ረድ እሺ ብሎ የመነኮሳቱ አገልጋይ ወደዛ ቤት ገባ። ልክ ሲገባ ልጅቷ ላይ ያለው እርኩስ መንፈስ መነኮሳቱ ሳይመጡ ይህን ረዱን ብቻ በመንፈሳዊ ህይወቱ አይቶት ፈራው፣ ጠላው፣ ሰደበው። ከዛ መጥቶ እርኩስ መንፈሱ በልጅቷ አድሮ ማለት ነው በጥፊ መታው። ልክ ግራውን ሲመታው ይሄ ትሁት ረድ ቀኙን አዞረለት። ቀኙን ሲያዞርለት ጋኔሉ በኖ ተኖ ጠፋ። ይገርማችሁ ትትናውን መቋቋም አልቻለም።
ግራውን ሲመታው ምንን ስለሰጠ? ቀኙን ስለሰጠ። አባቶቻችን ኖረውት ሰርተውበታል፣ አጋንንት ተረተውበታል። እኛ ግን ገና ፕሪንሲፕሉ ላይ የተጨቃጨቀን። እንደው ግራን ሲባል ግን ሐዋርያት እንደዛ ነበሩ። ከዛስ ምን አላቸው? እንደ በግ በተኩላዎች መሃል ምን ላቸዋል? እልካቸዋለሁ ይልና የመጨረሻው ቃል ምንድነው? እንደ ባብ ብልህ እንደ ርግ የዋህ ሆኖ ሐዋርያት ይውህና አላቸው፣ የውሆች ናቸው። የጨመረላቸው ነገር ጌታ እንደ እባብ ምን ሆኖ ብልህ ሆኖ። ለመምህራችን ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያወርስልን። ደግሞ የእናንተ ነው። እሺ፣ ቃለ ሕይወትን ያሰማልን ስንል መንግሥተ ሰማያትን ያወርስልን ደግሞ እናንተ ትላላችሁ። አሜን። ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያወርስልን፣ መንግሥተ ሰማያትን ያወርስልን። እያስተማሩን አይደል? በዚህ ልክ ባጭሩ ትልቁን መልእክት እያስተላለፉልን አይደል? ስለዚህ ቃለ ሕይወትን ያሰማልን ልንላቸው ይገባል። ዲያቆን መምህር ሄኖክ ኃይሌን እግዚአብሔር ያክብርልን። እንግዲህ አይደለም መምህራኖቻቸው አለቃዎቻቸው ይቅርና ደንግጥሮቻቸው ረዷቸው ተከታዮቻቸው እንኳን በዚህ ልክ ፈውስን ያደርጉ ነበር አባቶቻችንና ያለፉትን አባቶች እንዲመልስልን ወደ እግዚአብሔር መጸለይ ነው። እንቀጥል። እስኪ ይቆጣል እግዚአብሔር ሲወዳችሁ ይቆጣል፣ ይገስጻል፣ ፈተና ያመጣል። አሁን በህይወታችሁ ውስጥ ትናንት ከትናንት በፊት የገጠማችሁ ፈተና ታስታውስታላችሁ? ያስለቀሳችሁ፣ እንደው በየደብሩ እንድትሳሉ ያደረጋችሁ፣ ጸሎት ያዙልኝ አባ እንድትሉ ያደረጋችሁ፣ የተፈተናችሁበት ያ ጊዜ የእግዚአብሔር ምሕረት ለእናንተ የተሰጠችበት ሰዓት እንደሆነ ታውቃላችሁ? ያማጣችሁበት ያ ጊዜ እግዚአብሔር እናንተን መውደዱን የገለጠበት ሰዓት እንደሆነ ታውቃላችሁ? እንዲሁ እግዚአብሔር በቃ ወደደኝ የምትሉት ለስላሳ መኝታ ላይ ሲያስተኛችሁ ነው? እግዚአብሔር ወደደኝ የምትሉት ጣፋጩን ሲያጠጣችሁ ነው? ባለመድኃኒት እኮ መራራ መድኃኒት ሰጥቶ የሚግታችሁ እንድትድኑ ነው፣ ስለማይወዳችሁ አይደለም፣ እንድትድኑ ስለሚፈልግ ነው። ባለመድኃኒት መርፌ የሚወጋችሁ እንድትድኑ ነው። ጠጋኝ የተሰበረውን ገላችሁን በሚጠግንበት ሰዓት እየጮኋችሁ እንኳን የማይራራላችሁ ስለሚወዳችሁ ነው። እግዚአብሔር ጠጋኝ ነው። እግዚአብሔር ባለመድኃኒት ነው። በማይመር መድኃኒት እናንተን ሊያድን አይችልም። በሚመር ሕይወት ሊያድናችሁ ስለሚፈልግ ነው እዚህ መራራ ሕይወት ውስጥ የጨመራችሁ። በዕለተ ዓርብ እሱ ከቀመሰው መራራ ሐሞት በላይ የሚመር ነገር እናንተ ቤት ውስጥ ሊያመጣ ይችላል። እናንተ ትዳር ውስጥ ሊጨምር ይችላል። የሚመር ሕይወት ያመጣል። መራራ ሚስት ሊሰጥ ይችላል። መራራ ባል ሊሰጥሽ ይችላል። መራራ ልጅ ሊሰጣችሁ ይችላል። መራራ ሕይወት ቤታችሁ ውስጥ ሊያኖር ይችላል። እግዚአብሔር እንዲህ ነዋ። ሲወድ እግዚአብሔር ሲጎበኝ ነ ያ ባህታዊ እንደተናገረው ሳይታመም አንድ ዓመት ሞላውና እግዚአብሔር ከጎበኘኝ አንድ ዓመት ሞላኝ አለ። ሳይጎበኘኝ ዓመት ሞላኝ። እግዚአብሔር ጎበኘኝ ብሎ የሚያስበው ሲታመም ነው፣ ሲወጋው፣ ሰውነቱ ሲጎስመው፣ ይሄ እግዚአብሔር ጉብኝት ነው ብሎ ያምናል። የእግዚአብሔር ጉብኝት እናንተ ቤት ውስጥ የሚደረገው ይልምናችሁ ሁሉ ሲሞላ ነው። ማዕዳችሁ እንጀራ ሳይጎልበትም እውነት ነው። እሱ መልካም ነገር ነው። ግን ከዚያ በላይ ወገኖች የመጣውን ፈተና የእግዚአብሔር ምሕረት ነው ብሎ መቀበል መልመደስ። እግዚአብሔር ለሚወደው ሰው ፈተና ይመጣል። ማለፍ የማትችሉት ፈተና ባያልቅ እንደው ማለት አለቀችብኝ። ውይ በእውነት እግዚአብሔር ይስጣቸው። ሊቀ ሊቃውንት ስማ ከሆነ አንድ የምትባል ነገር ትዝ አለችኝ። በዚህ አጋጣሚ ይህችን ወንጌል ሲያስተምሩ ጻድቃንን ዲያብሎስ ይፈትናቸዋል፣ ኃጥአንን ደግሞ እግዚአብሔር ይፈትናቸዋል ይባላል። ማን ነው የበለጠ የሚወደው ማለት ነው? እግዚአብሔር ጻድቃንን ነው ኃጥአንን? አያችሁ፣ ጻድቃንን እግዚአብሔር ከስራቸው የተነሳ ይቅር ይላቸዋል። መሐሪ ተብሎ ያስጠራው ቸር ነው ተብሎ ያስጠራው እግዚአብሔርን ግን ኃጥአንን በመማሩ ነው።
ጻድቃንንማ ከሰራቸው የተነሳ ይመራቸዋል እኮ። ስለዚህ መራራ የሆነ ነገርን በቤታችን ሲቀርብ ወይም ደግሞ ሲከሰትብን እግዚአብሔር እየፈተነን፣ እግዚአብሔር ስለወደደን እንድንጸድቅለት ወደ እርሱ እንድንመለስ እያስተማረን እንደሆነ በግልጽ አማርኛን የተናገሩት ሊቀሊቃውንትም አደሉ ተመረንበታል። እግዚአብሔር ይስጥን፣ ቃለ ሕይወትን ያሰማልን ብለናል። እንቀጥ የቤተክርስቲያን አባቶች ለምን ጭራ እንደሚይዙ ታውቃላችሁ? ለምንድነው ጭራ የሚይዙ? አሁን ለምሳሌ ዝንብም የለም አውሬም የለም፣ ለምንድነው ጭራ የምንይዝ መስላችኋል? ዝንብ ታውቃላችሁ? ይህችን ቪዲዮ ያመጣሁላችሁ አንድ ካህን ነኝ ብሎ ከአፉ መልካም ነገርን የማያወጣ ሰው ከተናገረው ከተቻቸው ትችት እንደው ለማስተማር ይሄ ቪዲዮ በእርግጠኝነት ወደ እነሱ ስለሚደርስ እንዲማሩበት ብዬ ነው ያመጣሁላችሁ። ከቪዲዮ በፊት ይህንን አባ ገብረ ኪዳን ስለ ጭራ የተናገሩትን ንግግር ከማሰማቴ በፊት ቆየ ካህኑን የሌላኛውን የተሳዳቢውን ካህን ንግግር ላሰማችሁ። እኔ አባት እኔ አባ ገብረ ኪዳን ከዚህ በፊትም መምህራችን መምህር ተስፋዬ መልስ ሰጥቷቸው ነበር፣ አልተመለሱም። በተለያየ ዘዴ በተለያየ ጥበብ እኛ መልስ ሰጥተን ነበር፣ አልተመለስም። እንዲያው እንዳይቀየሙኝ እንጂ የመንደር ቄሶች እያሉ ሲያወሩ እናያለን። እኒህ ሰውዬ እንደዚህ የሚያስለፈልፋቸው ምን እንደሆነ እኔ አውቃለሁ። ምክንያቱም ምንድን ነው የእኛን ቪዲዮ የእኛን እኛ ምን ፖስታቸውን ቪዲዮዎች አያሉ። ይህንን ቪዲዮ የሚያይ ሰው ደግሞ መናደዱና መበሳጨቱ አይቀርም። ለምን? በደምና ባጠንቱ አጋንንት አለ። እስኪ ለማንኛውም እንጨርሰውሽ። የመልአከ መንክራትን የመምህር ግርማን ቪዲዮ የሚያይ ሰው ከተቀመጠበት አይደል እንዴ እሪ የሚለው ተነስቶ የሚጮኸው? ለምን? በቪዲዮው ላይ ያለው የሚናገሩት ቃል እንደገና አጋንንቱ ሲጮ በተመልካቹ ላይ አጋንንት ካለ መጮህ አይቀርም። በቃ እኒህ ሰውዬ ደግሞ የእኛን ቪዲዮ በሚያዩበት ሰዓት እንዳይጮሁ የቤተ ክርስቲያን አገልጋይ ናቸው፣ መንፈስ ቅዱስ ይጠብቃቸዋል እንዳያብዱ። ዝም እንዳይሉ ደግሞ በውስጣቸው ያለው አጋንንት እየተቃጠለ ነው፣ እንደ ትኩሳት እየነደደ ነው። እየሰማችሁኝ ነው ብዬ አስባለሁኝ። የማትሰሙም ሰዎች ግን ብትሰሙ ቢያንስ ይችን እንኳን ተምራችሁበት ብትወጡ መልካም ነው። እንዴት አድርገን ካህናትን መምረጥ እንዳለብን፣ እንዴት አድርገን ከነማን መማር እንዳለብን የሚገልጽ ግልጽ የሆነ ቪዲዮ ስለሆነ ማለት ነው። እንዳይጮሁ እንዳይለፈልፉ መንፈስ ቅዱስ ይጠብቃቸዋል። ዝም እንዳይሉ ደግሞ ውስጣቸው ያለው አጋንንት ይረብሻቸዋል። መንፈስ ቅዱስና አጋንንት በአባ ገብረ ኪዳን ላይ ተባብረው ነው የሚሰሩት። ይህንን አጋንንት ያስገቡት ደግሞ እሳቸው ናቸው። በምንኩስና ወራት የጠሩት አጋንንት አለ፣ የገባለ በስብከት በአገልግሎት ላይ በትምህርት ሰዓት የጠሩት የገባ አጋንንት አለ። የመድረክ የግርማ ሞገስ አጋንንት አለ። አይታችሁ ከሆነ ልብ እንድትሉ፣ ስለ መናፍስት የገባችሁ ሰዎች ልብ እንድትሉ፣ መድረክ ላይ ዝንብ በሌለበት ጭራ ይዘው ታያዋቸዋላችሁ። ለምንድን ነው? ከእሳቸው በታች ያሉ ደቀ መዛሙርት ትምህርታቸውን ልብ እንዳይሉ፣ ከእሳቸው ጎን ያሉ እውነተኛ የሆኑ መምህራን የእሳቸውን ትምህርት እንደዚህ አይነት ነገሮችን ከህሊናችን፣ ከጆሮአችን፣ ከልባችን አውጥተን ልንጥል ይገባል። በእውነት ይሄ በጣም ጽዩፍ ነው። በቃ አያስፈልግም። እንደዚህ ያህል ድረስ በዚህ ልክ ጥላቻን ገልጾ ስለ አንድ ግለሰብ በዚህ ልክ ወይም ደግሞ የአንድ ቤተ መቅደስ አገልጋይ መቼም እንደው ካህን ባይሆኑ በዚህ ልክ ተደፍረው እኛ ካህናት እያሉ አያወሩም። ስለማላቃቸው ነው እንደዚህ ምላቸው እንጂ በዚህ ልክ አያወሩም ብዬ አስባለሁ። ግን እግዚአብሔር ልቦና ይስጣቸው። ያው ምንም ልንል አንችልም፣ ተንጠራርተን ወደ ላይ መቼም አንሳደብም ወይ አንገስጽም። ግን ያለነውን የሚታየውን ነገር እንናገራለን ለማለት ያህል ነው። እና እስኪ ቆይ ጭራ የሚያዝበትን ምክንያት ከራሳቸው ከአባ ገብረ ኪዳን ከሌላ ቪዲዮ ላይ አጋጣሚ ያገኘሁትን ላሳያችሁ። የቤተክርስቲያን አባት ለምን ጭራ እንደሚይዙ ታውቃላችሁ?
ለምን ጭራን ነው? አሁን ለምሳሌ ዝምብም የለም አውሬም የለም ለምን ነው ጭራ ምን ይዝነታቸው? ዝምብ ታውቃላችሁ? አታውቁም ማለት? ዝምብ በኦሪት ዘጸአት ምዕራፍ 9 ስታነቡ ለፈርዖን አንድ የተላኩበት መቅሰፍት ምንድን ነበር? ዝምብ። ያ ዝምብ ግን በእስራኤላውያን አልገባም። ለምን? ይሄ ጭራ የስልጣነ መንፈስ ቅዱስ ምሳሌ ነው። መናፍቃንና አጋንንት ዝምብ በነገራችሁ ላይ አንድ በሰው ኃጢአት የሚፈርዱ ሰዎች ምሳሌ ነው። አሁን ዝምብ ልብሱን ካጠበ ፊቱን ከታጠበ ሰው ላይ ሄዳ ታርፋለች? ምን ላይ ነው የምታርፈው? ከቆሸሸ ሰው ላይ ነው የምታርፈው። አያችሁ፣ ክፉ ሰዎችም በሰው ኃጢአት ነው የሚውሉ የሚያድሩት ማለት ነው። ሰውን ከማመስገን ይልቅ ቁስሉን ማንሳት ትዝ ይላቸዋል። ከደህና አካልና ከቁስል ዝምቢዳ የምታርፈው የት ነው? አቤት ቁስል ነው። እገሌ ይህን ያህል ድሃ በላ ከሚባልና እገሌ እኔ ያልሰረቀ ከሚባል ሰው አብዝቶ የሚያወገው የት ነው? ምክንያቱም ሰው ዝንብ ነው ማለት ነው። ሰው ዝንብ ስለሆነ በሰው ቆሻሻ መዋል ደስ ይለዋል። ዝንብነት ማለት ይሄ ነው። እንደገና ዝንብ እረፍት የላትም፣ መሮጥ ነው። የብኩን ሰዎችና የማይረጋጉ ሰዎች ምሳሌ ነው የዝንብ ማለት እና ዝንብ የመናፍቃን ምሳሌ ነው። ጭራ ደግሞ የስልጣነ መንፈስ ቅዱስና የቃለ እግዚአብሔር ምሳሌ ነው። መምህራን ነው። ጭራ ዝም ብሎ ማንኛውም ሰው አይዝም። ዝም ብሎ እንደዚያ እንደዚያ ሁሉ አይዝም። የሚይዘው ማን ነው? መምህራን ናቸው። ምንድን ነው የሚይዙበት ምክንያት? የመናፍቃንን ዝንብ በስልጣነ መንፈስ ቅዱስና በእግዚአብሔር ቃል እናባርራቸዋለን ከቤተ ክርስቲያን። መናፍቃን ዝንብ እንግዲህ ታውቃላችኋል። ዝንብ በጣም ከአንዱ የቆየችበትን ስፍራ ገምቱ። እዚያ ቆይታ ከሰው ማዕድ ላይ መጣ ቁጭ ትላለች። መናፍቃን እንዴ ናቸው? አሲሏቸው እዚያ ምኩራብ ቸርች ይቆያሉ። ሲሏቸው ቤተክርስቲያን ነጠላ አድርገው ይገኛል። ዝንብ ናቸው። ዝንብ በጣም ደፋር ናት። እኛ ጫማውን የምንስመውን ጳጳስ እሷ እቆቡ ላይ ሄዳ ቁጭ ትላል። ዝንብ ደፋር ነው። መናፍቅም ደፋር ነው። መቤታችን አትቀራቸው፣ መላእክት አይቀሯቸው፣ ነቢያት አይቀሯቸው፣ ሐዋርያት አይቀሯቸው፣ ትልልቅ አባቶች አይቀ ዝም ብሎ ምንፍቅና ይውላቸው። ድንቁርናና ከሃዲነት ደፋር ነው የሚያደርገው። በጣም በዓለም ትልቁ ደፋር ማን ነው? የማያውቅ ሰው ነው። የማያውቅ ሰው ምን አለበት? አላዋቂነት ጀግና ያደርጋል። ደፋር እንደ ልብ ትናገራለህ። ሰው እያወቀ በሄደ ቁጥር ይሄንን ነገር ገና ካልተማርኩት ውስጥ ሊኖር ስለሚችል ባልናገረው ይሻላል እያለ ነው የሚሄደ። ፈሪ የሚማር ሰው ስለ እውቀት እየፈራ ነው የሚሄደ። የሚያውቅ ሰው ፈሪ ነው ስለ እውቀት ለመናገር ማለት። እንዳገኘ የሚናገር ደንቆሮ ብቻ ነው፣ ያልተማረ ሰው ብቻ ነው። እና ሁሉን ነገር እናውቃለን። መጽሐፍ ቅዱስን ያውቁታል፣ ሁሉን ያውቁታል፣ ኢየሱስን ያውቁታል፣ ተገልጦላቸው ያውቃል፣ ሆቴል ውስጥ አግኝተውት ያውቃሉ። በቃ ደፋር እንዲህ። ቅዱሳን ደግሞ ሲሆኑ ደግሞ መልአኩን እንኳን ተገለጠልኝ ማለት አንድ አባ መቃርስ እኮ አንድ መልአክ መጥቶ መቃርስ አንተ ለቅድስና በቅተሃል ብሎሃል እግዚአብሔር አለው። ምን እንዳለው ታውቃላችሁ? የለም የለም፣ ተሳስተ ነው፣ በሱ አለፍ በልና ሌሎች የበቁ መነኮሳት አሉ፣ እኔ መልአክ ለማየት አልበቃውም ነበር ያለ። እነዚህ ደግሞ ምንድን ናቸው? ኢየሱስ መጥቶ የታክሲ ከፍሎልኝ። ዝንብ አይደል ደፋር እኮ ነው። ኢየሱስ መጥቶ የሆቴል ከፍሎልኝ። እመቤታችን ተገልጣል። እንዲሁ እንዲሁ በጣም አስቸጋሪ እኮ ነው። ሰው እንዴት ደፋር እንደሚሆን እና ይሄ መነሳነስ መላእክትን ይይዛሉ። ይሄ መምህራን የሚይዙት ጭራ የዚህ ምሳሌ ነው። የመናፍቃንን ዝንብ በቃለ እግዚአብሔር፣ የአጋንንትን ዝንብ በስልጣነ መንፈስ ቅዱስ የምናባርርበት ረድኤተ እግዚአብሔር አብሮን አለ። እግዚአብሔር ይስጥልን። በደንብ ፍንትው ብርትርት አድርገው ነው ያብራሩልን። እግዚአብሔር ያክብርልን። እሳቸውን ባሉበት በደብራቸው በጤና እግዚአብሔር በእድሜ እንደው ከዚህ በላይ በጸጋም አብዝቶ አብዝቶ ይጠብቅልን እንላለን። እንዲህ ክፉ ከሚናገሩ ሰዎች ደግሞ እግዚአብሔር ይጠብቀን እኛንም ይሰውረን እንላለን። እንቀጥል። አሁን ስንቀጥል ግን እንደው ከህፃን አንደበት ይህንን የምንሰማ ከቄስ ደግሞ ያንን የምናይ ጊዜ ላይ ደርሰናል። በእውነት ሁለቱን አንድ ላይ አገናኝቼ ሳያቸው በጣም ስለገረመኝ ነው። እንደዚህ የሚሳደብ ሰውና እኒህ ሰውዬ ደግሞ የእኛን ቪዲዮ በሚያዩበት ሰዓት እንዳይጮሁ የቤተ ክርስቲያን አገልጋይ ናቸው። መንፈስ ቅዱስ ይጠብቃቸው እንዳያብዱ፣ ዝም እንዳይሉ ደግሞ በውስጣቸው ያለው አጋንንት እየተቃጠለ ነው፣ እንደ ትኩሳት እየነደደ ነው። እንደዚህች ደግሞ የሚመርቅ
ሰው ያለበት ጊዜ ይገርማል። እስኪ እንስማት። አንድ መከለም ካላችሁ በተኛውም ደቂቃ የሚጸጽታችሁን ስላ አትሩ። ታሳድቤ ለ30 ደቂቃ ስሜቴ ይውጠልኝ ወይስ ራሴ ልቅዳና ክርስቶስ ደስ ይበል? አልታለቅም ብዬ ከውዴን ጠብቄ ደስ ይበለኝ ለጊዜው ወይስ ታድቄ የሰላም አምላክ ክርስቶስ ከኔ ጋር ይኑር? የሰላም ልጆቹ ነን። ለምንድን ነው ሁልጊዜ በአዘን የምንሰቃየው? ለምንድን ነው የምንገለፈው? ለምንድን ነው ሁልጊዜ ስንጸጸት ምናለው? ለምን ሰላም አይኖረንም? እንዴ ምን ነው የምንሰቃየው? እኛ እኮ ሰላም ነን። ክርስቶስ እኮ ሰላም ነው። የእሱ ልጆች ለምንድን ነው ሰላም አጥተን የምናድር? ልብስ እያልን ላቆታችን የምንሆን ምንድን ነው? ምግብ እያልን የምንገሳ ለምንድን ነው? ፎሳንም ፎስኖልን ጤና የምናጠን ለምንድን ነው? ግን ነፃ የምንወጣው ግን አይምሯችን ሰላም የሚሰማው ተበድለን ይቅልታ ስንል ማሩኝ አላወኩም አሁ ይውብኝ ስንል እንንቃለን። ሰላም መፈለግ አለብን። ሰላም የምናገኛት ደግሞ እኛው ልብ ውስጥ ነው። ይናልክ ከማር ከወተት የሚጣፍጥ አንደበት በእውነት በሕፃናት የሚነገር እንደዚህ ያለ ቃል እግዚአብሔር እንዴት ደስ ይላል። እግዚአብሔር ያሳድጋት አይደል? ቃል የተገባልን አንድ የእሷ ታሪክ አለ። በኮሜዲያን እሸቱ ቲዩብ ላይ የታየ ድንቅ ልጆች ላይ፣ ጽሁፍ ድንቅ ልጆች ላይ እንግዲህ የዛ ማዕረግ ላይ ደርሳ እግዚአብሔር ያሳየንናለሁ። ቅባ ቅዱስ ሲጀመር እኮ አይሸጥም። ጌታ ቅባ ቅዱስ ይሸጣል? አይሸጥም። እንደ ህጎ እንደውም ልንገራቸው ቅባ ቅዱስ እናንተ ራሱ በቤታችሁ የማስቀመጥ ስልጣን የላችሁ። ምመነ ቅባ ቅዱስ የሚዘጋጀው የት እንደሆነ ታውቃላችሁ? ቅባ ቅዱስ ሁለት ነው የሚዘጋጀ። አንደኛ ቅዱስ ሲኖዶስ ነው የሚያዘጋጀ። ጳጳሳት ተሰብስበው ሱባኤ ይዘው ኔሮንና ቅባ ቅዱስ የሚያዘጋጀ። ያንን እንደሚያደርግ ለሀገረ ስብከቱ ጳጳስ ይሰጣል። ከቅዱስ ሲኖዶስ ለሀገረ ስብከቱ ለወረዳ ቤተ ክህነት ይሰጣል። ወረዳ ቤተ ክህነቱ ለገዳማት ለአድባራት፣ እነሱ ለምእመናን ይቀባሉ ካህናት። ቅባ ቅዱስ ምእመን ገዝቶ በፎርሳው የመያዝ ስልጣን በክርስቲያን አልሰጠ። ዛሬ የቅባ ቅዱስ ማከፋፈያ እየተከፈተ እየተመረቀ ደግሞ ሄደው የሚመርቁት ጳጳሳት ናቸው ወይ? ታምር ነው በጣም። ከዚህ ዘመን በላይ ርግብ ሻጭነት አለን? ርግብ የተሸጠበት ዘመን ያንን ገዝቶ ምምን ደግሞ ጭራሽ እኔ እንዲያው ባይኔ ያየኋቸውም ሰዎች አሉ። ሻይ ሲጠጡ ቅባ ቅዱሷን ጠቁመጡ ማን ሰጥቷቸውን አባ ገኒ ሰጥተውን ጠጡ ብለው ይጥጋሉ። ሁሉ እንደ ጅራፍ ያመጣብን ያላደረግነው እኛ ምን አለ ቅባ ቅዱስ እያሉ መሸጥ። ሌላው ደግሞ ቅባ ቅዱስ የት ነው የሚዘጋጀው? ቤተክርስቲያን። ቤተክርስቲያን እንዴት ነው? ቀንዲል። ቀንዲል የሚባለው ምንድን ነው? መብራት፣ ዘይት አለ። ዘይት ይዘጋጅና ለቤተክርስቲያን ሰዓታት ሲቆም ቅዳሴ ሲቀደስ ያበሩታል ካህኑ። ያ ሲበራበት እግዚአብሔር ሲመሰገንበት ያደረውን የመብራቱን ዘይት እሱን ባርከው ካህናት ጸሎት ጸልየው ጸሎተ ቀንዲል አለ ያን አድርገው ሲቀቡት ያደናል። ከቤተክርስቲያን ነው የሚሰጥ። ይህንን አሁን ሰው ኢየሩሳሌም ሄድና ቅባ ቅዱስን ገዝቶ እንደዚህ አድርጎ እንደዚህ አድርጎ ከዚያ ደግሞ ምን ያደርጋሉ? እንደውም እነዚህ ከፍ ያሉት ምዕመናን ናቸው። ወደ ካህኑ ወስደው አባንኩማ ይቅቡን ቅባ ቅዱስ ይላሉ ማለት ነው። ከምዕመናን ቅባ ቅዱስ ወደ ካህኑ መጥቶ እንዲህ ሳሙና መሰላችሁ? ይሄ እኮ የመንፈስ ቅባ ቅዱስ እኮ ነው። ልዩ ቅባት፣ ቅዱስ ቅባት፣ በመንፈስ ቅዱስ የቀበረ ቅባት። ይሄ ይሸጣል። መቼም ተነግሯችሁም እናንተም ብትሆኑ አትሰሙም፣ አውቃለሁ። እንዲህ ነው፣ እንዲህ አድርጉ፣ ይሄ ነው ስትባሉ የበለጠ ነው የሚብስባችሁ። እኔ ይሄንን ብዙ ጊዜ ታዝቤያለሁ በእውነት። አንድ ግን በእኛ ቤተ መቅደስ ውስጥ በእኛ ቤተ ክርስቲያን ውስጥ የሚደረግ የማንችለውን ነገር ልንገራችሁ። እኔ በአካል በእጄ እንግዲህ የማውቀውን ማለት ነው። ቅባ ቅዱስ ዲያቆን በእጁ መንካት እንደማይችል ታውቃላችሁ። የምሬ ነው የምላችሁ። የትኛውንም ካህን፣ የትኛውንም ቄስ፣ የትኛውንም ዲያቆን፣ የትኛውን ቤተክርስቲያን ሄዳችሁ ጠይቁ። ይህን አንድ ዲያቆን ቅባ ቅዱስ በእጁ መንካት አይችልም። እቃውን መያዝ እቃውን የቅባ ቅዱስ ያለበትን ቅባ አሜሮን ያለበትን እቃ እንደዚህ መያዝ አይችልም፣ መንካት አይችልም። ሲጀመር የሚቀመጠው መንበሩ ላይ ነው። ሲቀጥል ክርስትና ሊነሳ ክርስትና አንሺዎቹ ካህናትና ዲያቆናት ሲሄዱ እረስተው ቢሄዱ ቅባሜሮኑን ሂድና ይዘህና ተብሎ ሊላክ አይችልም። ዲያቆን ካህኑ ናቸው ቅባሜሮኑን ከመንበሩ ላይ አንስተው ይዘው ሊሄዱ የሚችሉ
ዲያቆናት 10 ኖረው 10 ኖረው ካህኑ ብቻቸው ነው ከየትና የት ሀገር ድረስ መተው ቀባሜሮኑን አንስተው ከመንበሩ ላይ ይዘው ሊሄዱ እንጂ በእጃችን እንኳን መንካታን ከየት አመታችሁት ነው ታዲያ እናንተ ቀቡኝ ጠብ ያረጋችሁ መጣጡበት ምትቀባቡት ከኢየሩሳሌም የመጣ ከእንትኔ የመጣ ምናምን ያላችሁ ምትቀቡት ምትጠጡት ይሄ ፍጹም ስህተት እግዚአብሔር ጅራፍ ሳይነሳብን ይቀራል አለው አባ ገብረ ኪዳን ሁሉ እንደ ጅራፍ ያመጣብን ያላደረግነውኛ ምን አለ አያችሁ ስለዚህ ህግጋተ ቤተክርስቲያን ስርዓተ ቤተክርስቲያንን በፍጹም እየጣስን ስለሆነ ጅራፉን ያነሳል እግዚአብሔር እና መቅጣት የጀመረ ጊዜ ደግሞ በእውነት ከሱ ጋር ተጣልተን የት ማንጋል ልንጣጋ ወዴት ልንሄድ እንደምንችል በጣም ክፉ ነው የሚሆነው ስለዚህ በዚህ ልክ ባትዳፈሩ የተነገራችሁን ደግሞ ራስዎን ብታደርጉት መልካም ነው ላለ በዚህ ጉዳይ ላይ ስርዓት ቢኖርን በጣም በጣም መልካም ነው ከነገ ጀምሮ ወልጊዜ በየቀኑ ጸበል መጠጣት ወላ በፍኝ በጥረኝም ብትሆን ወላ በሆነች ነገርም ብትሆን ሳጠጡ ምግብ እንዳትበሉ አደራችሁ ለምን ብትሉ አስቀድማችሁ ጸበል ስትጠጡ የምትበሉት ምግብ ሂዶ የሚያርፍበት ቦታ አጋንንት ከውስጥ አይጠብቅ ታውቃላችሁ ምግብ ስትበሉ ከውስጥ አጋንንት ይጠብቃል አጋንንት ከወዱ ተቀምጦ ሁለት ስራ ይሰራል ላንዳንዱ የበላው ምግብ እንዳይስማማው በሽታ ያረጋግጣል አንዳንዱን ደግሞ በደንብ እንዲስማማው ግን የኃጢአት ስሜት እንዲመጣ ያደርጋል ወይ ኃጢአት እንድንሰራበት ወይ በሽታ እንዲወለድ ያደርጋል ጸበል ጠጥተን መመገብ ቺንዳትረስ አይደለም በዚሁ አያይዤ ምነግራችሁም ደግሞ እኔም ማከለበት እዚህ ቃለ ወንጌል ላይ እዚህ ትምህርት ላይ ባርኩ መብላትን የመሰለ ነገር የለም በእውነት ምግቡ ትንሽ ነው አይበቃኝም ይበቃናል አይበቃንም ብሎ ማሰብ ራሱ በጣም ትክክል አይደለም ግን ደግሞ ሁሉ ጊዜ የሚሰጠነንና በፍልፍታችን የሚቀርብልንን ማዕድ በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን በስላሴ ስም መባረኩን አውጀን አቡነ ዘበሰማያትን ደግመን መብላት ያስፈልገናል ለመብላት የፈጀብን ወይም ደግሞ ምግቡን ለማዘጋጀት የፈጀብን ጊዜ ታስተውሱት እንደሆነ አንድ ምግብ ለማዘጋጀት 30 ደቂቃ ሊፈጅብን ይችላል አንድ ሽሮ ሰርቶ ወይ ፍርፍር ሰርቶ ለመብላት 30 ደቂቃ ከዛም በላይ ሊፈጅብን ይችላል ያው እንደማያው ነው እሱ ግን 2 ደቂቃ አቡነ ዘበሰማያት ለማለት በፍጹም ጊዜ የለንም ምግቡን ግን ለማዘጋጀት ያንን ሁሉ ጊዜ እንወስዳለን አያችሁ ስለዚህ መጨረሻ ላይም ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ የሚለውን አመስግነን ስለበላን የበላነውን በውስጣችን ገብቶ እንዲስማማን የበላነውን ከስጋችን የጠጣነውን ከደማችን ያዋሃድልን ይላል እኮ አባው አይደል ይሄ በጣም ትልቅ በረከት ነው በእውነት የበላነውን ከስጋችን የጠጣነውን ከደማችን ያዋሃድልን ብለው ይላል እንደዛ እንዲያደርግልን ስብሐትንና አቡነ ዘበሰማያትን ማርከን መብላታችንን ፍጹም ልንራሳው አይገባም ማለት ነው እንቀጥል ፋሲካሁ ተፈሲህ ማርያም ለአዳም ፋሲካሁ ወማኢዶታ ወማኢዶታ ለሔዋን አጥመገወሁ ወማኢዶታ ወማኢዶታ ለሔዋን አጥመገወሁ ተፈሲህ ማርያም ለአዳም ፋሲካሁ ተፈሲህ ማርያም ለአዳም ፋሲካሁ ወማኢዶታ ወማኢዶታ ለሔዋን አጥመገወሁ እንዲህ ያለ አባቶች የራሳቸውን ዜማ የራሳቸውን ቅላጼ በያሬድ ውብ ዜማ ደምቀውና ተውበው ይታያሉ ያልታደሉት ደግሞ ከሌላ ሃይማኖት ያለውን መዝሙር ያሬዳዊ ዜማ ወስደው በራሳቸው ሙዚቃ ስልት ቃኝተው በዚህ ልክ አበላሽተውና ደምስሰው የዲያብሎስ መጫወቻ ለማድረግ ይሞክራሉ ይሄንን ሙዚቃ እንስም መቼም መዝሙር አይደለም በእነሱ ሲሆን ሱድንቅ ያድርጋል ጌታ በረዷ ዝቡ ጠላት የመታ
ውቅያኖስ ጥልቁን ፈጥኖ ያተነነ ነገር ለወጠ ሁሉ በሱ እመኑ በሱ የማይነጋለኒ እመኑ በሱ ማያልፍ ቀን የለን እመኑ በሱ ሁሉ ይቻለዋል እመኑ በርሱ ድንቅ ያደርጋል ጌታ መረዳዝን ወጠላት የመታ ውቅያኖስ ጥልቁን ፈጥኖ ያተነነ ነገር ለወጠ ሁሉ በርሱ ሆነ እመኑ በርሱ ድንቅ ያደርጋል ጌታ መረዳዝን ወጠላት የመታ ውቅያኖስ ጥልቁን ፈጥኖ ያተነነ ነገር ለወጠ ሁሉ በርሱ ሆነ። እንግዲህ እህታችን ዘማሪት ምርትነሽ በዚህ ልክ ነበር የዘመረችው። እንዲህ እያጣመማችሁ በሰው ወርቅ የምታጌጡ ሰዎች መመለሳችሁ አይቀርም፣ ምክንያቱም የምታጌጡበት ወርቅ የሰው ነው። ለዚህ ነው የሰው ወርቅ አያደምቅም የሚባለው። እሺ፣ ወደ ቤታችሁ ተመልሳችሁ በልባችሁ ውስጥ ያለው ክፋት ተቀይሮ ቅድስቲቱን ኦሪታዊት የሆነችችን ቤተ ክርስቲያን ተመልሳችሁ በእርሷ አቅፍ ውስጥ እንድትሆኑ የእኛ ፍላጎት ምኞታችን ጸሎታችንም ጭምር ነው። ያርግላችሁ። ውድ የተከበራችሁና የተወደዳችሁ የግዕዝ ቤተሰቦች፣ እንግዲህ ተዘገጃጅተው የቀረቡላችሁ ቪዲዮዎች የዛሬው ይህንን ይመስሉ ነበረ። በሌሎች መርሃ ግብሮች ተገናኝተን ዳግም እስከምንማማር ድረስ ቸሩ እግዚአብሔር አምላካችን ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክስ ተዋህዶ ቤተክርስቲያንን ዳር ዳራዋን በእሳት መሃሏን ደግሞ ገነት አድርጎ እቅፍ ድግፍ አድርጎ ይጠብቅልን። እኛንም እስከዚያው በሰላም ያቆየን። ስብሐት ለእግዚአብሔር። ይቆየን።